የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና ቡና ቡናን በሚመለከት አጋጣሚ ትንሽ ታሪክ ያለው ነው። እንዴት መጣ? እንዴት ሆነ? ለምን ተጻፈ? እኔ ቡና ስለ ቡና ለመዝሙር ለማውጣት ምንም ሐሳቡም አላማውም አልነበረኝም። ግን እንደ አጋጣሚ የኪነት የአርት ፍቅር ስላለኝ ከታች ጀምሮ ከኤሌመንተሪ ክፍል ጀምሮ ያንን ኪነት በአንድ ወቅት ላይ ባለፈው ስርዓት የአብዮት በዓል በየዓመቱ ይከበራል። ያኔ ሰልፍ ሕፃናቱ አዋቂው ለዛ ሰልፍ ድምቀት ለዛ በዓል ድምቀት የሰልፍ ትርኢት እየተለማመዱ ባሉበት ሕፃናት ተሰልፈው ሰልፉን ሲለማመዱ አየውና እነዛ ሕፃናት ለምንድን ነው ሰልፍ ብቻ እንትን የሚሉት መዝሙሩም እየዘመሩ ቢሄዱ ጥሩ ነው በሚል ሀሳብ እስቲ ልጆች ስጡኝና መዝሙር ላስጠናቸውና እየዘመሩ ይሂዱ የሚል ሰልፍ አሰልጣኞችን ጠይቄ ያንን ልጆች 15 ወንድ 15 ሴት መርጬ የሆነ መዝሙር ወቅቱን የሚመለከት ደርሼ ሰጠው። አጠኑት። በዛን ቀን ቀረበ። ከዛ በኋላ ቲቸር ባኮትን ሌላ መዝሙር ጨምሩልን ምን እንደዚህ በሉ ሲሉን እኔም ፍላጎቱ እየጨመረ ስለመጣ አንድ ሁለት ሶስት ስል መዝሙር እየሰጧቸው እያጠኑ የኪነት የቦሳ አራት ታዳጊ ሕፃናት ኪነት ቡድን ተመሰረተ። ከዛ በኋላ እነዚህ ዝነኛ ሆኑ። በሬዲዮ በቴሌቪዥን እየተቀረጸ ይተላለፋል። በአንድ ወቅት የቡናና ሻይ ልማት ሚኒስቴር ያኔ የነበሩት ወደ ጅማ ለስራ ጉብኝት ሲመጡ የኪነት ቡድኑ ታዋቂና ዝነኛ ስለነበረ መድረክ ላይ ሾው እየተጠራ ያቀርባል። እነዚህ በይህ ሚኒስቴር በነበሩበት ቦታ ላይ ዝግጅቱ ሲያቀርብ ሚኒስቴሩ ደስ አላቸውና የልጆቹ ዜማ፣ ድምፅ፣ አቀራረብ፣ የመድረክ ምን አለ ቡና የሚመለከት መዝሙር ቢያወጡ የሚል ጥያቄ ለክፍለ ሀገሩ አስተዳዳሪ ጠየቁ። ያ ጥያቄ ለእኔ ቀረበ፣ ደረሰ። እባክን ቡናን የሚመለከት እነዚህ ልጆች ተዘጋጅተው ይዘምሩ ተብለዋል አሉኝ። በዛ መሰረት ጥያቄውን ተቀብዬ ቡናን የሚመለከት አሁን የምታውቋትን ደርሼ ዜማውንም ግጥሙንም ደርሼ ከ1971 ጀምሮ እስካሁን ድረስ እየተሰማና በሰፊው ሕዝብ አእምሮና ልብ ውስጥ ያለችን ዜማ ደርሻለሁ። ድርሰቴ በኪነት ውስጥ ቡና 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 ብቻ አይደለም፣ ሰው ቡና ቡና ብቻ ከቡና የበላለጡ ዜማዎችና በኢትዮጵያ ቴሌቪዥንና ሬዲዮ ጣቢያ ተቀድሰው ይተላለፉ ነበረ ያኔ። ዛሬም ላይብራሪ ውስጥ አሉ፣ ተቆልፎ አሉ። ለምን እንደተቆልፎ እኔ አይገባኝም። ጠይቁልን፣ ይውጡና ይሰሙ ለህብረተሰቡ። ጊዜ የማይገድባቸው አሉ። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። በዓለም ገበያ የውጭ ምንዛሬን ለአገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና። የኢኮኖሚ ዋልታ ና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና እያለ ይሄዳል።